የደፈረሰው ነገር እስኪጠራ እስኪሰክን እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው ቀድም እንዳለው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳው እስኪጠራ ነው። መንግስት መሆናችንን ዘንግተን አይደለም፣ ጉልበት አንተን አይደለም፣ ጥፋት እየጠፋ እንደሆነ ሳናቀርተን አይደለም። እናም በዋነኛው ጠላት ላይ እንመስረት ብለን ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ ጅብ ጎን ለጎን ነው አለም ሄደው። አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። ዛሬ ይሄ ጥቁር ክላሽ ታጠቅኩ የሚለው ሰው እደግመዋለሁ፣ አንዳንዱ ያመጣው ስለ ሀገር መስዋዕትነት ከፍሎ የመጨረሻዋን እስትንፋስ ለመተንፈስ ሲያቃትት ከነበረ ሰው አላግባብ ቀምቶ ነው። በሞት አፋፍ ላይ ያለን ሰው ገሎ ነው የቀማው። እናውቃለን። እነኛ ሟቾች ሳይቆጩን ቀርቶ አይደለም፣ የውስጥም የውጭም ጦርነት ይፈለግም ስለነበረ ታግሰን ያለፍነው በዛ ነው። ለምጣዱ ሲባል አይጧ ትለፍ። አይጧን እመታለሁ ብለህ ምጣድክን ከመስበር የዘላለም መጋገሪያህን ከማጣት እሷ እስክታልፍ መታገስ ነው የሚያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳያቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙም ይከብድ አይደለም፣ ለፉከራ አይደለም ነግራቸው ይሄን